ህገወጥና ዘግናኝ ፋሽስታዊ ግድያ የተሰማኝን ጥልቅና ልባዊ ሀዘን በራሴና በህብድሬ መንግስት ስም እየገለጽኩኝ ለሟቾች መንግስት ተሰማያትን ለቤተሰቦችና ለወዳጅ ዘመድ መጽናናትን ለመላው የትግል ጓዶችና ለስራ ባልደረቦች ደግሞ ብርታትን እመኛለሁ። አንድ አመት ባስቆጠረው ሀገራዊ የለውጥ ጉዞና የመደመር ጎዳና ላይ እያለን በጓዶቻችን ላይ ተፈጸመውን ልብ ሰባሪ ጥቃትና ሀገራችንን የገጠማትን ብርቱ ፈተና ስናስብ ልባችን በከፍተኛ ሀዘን የሚደማው ያለ ምክንያት አይደለም። እነዚህ ሰማዕታት እንደ አለት የጸኑ እንደ አልማዝ የጠነከሩ ሀገራቸውን ከምንም ነገር በላይ የማገልገል አላማን የነገቡ አላማቸውን ሳያሳኩ አንገታቸውን ላለማዞር የቆረጡ ይህንንም በተግባር ያረጋገጡ የኢትዮጵያ የቁርጥ ቀን ልጆች ነበሩ። ከዚህ በላይ ልብን የሚያደማው እነዚህ ሰማዕታት የለውጡ የምስራች ገብቷቸው የሚገኘውን ሀገራዊ ዋጋ ተረድተው ሌሎቻችንን ሁሉ እነሱ ወደታያቸው ራዕይ ሊወስዱን አቅም የነበራቸው ግንባር ቀደም የለውጡ ታላሚዎች መሆናቸውን ስናስብ ነው። ነገሩ ከምንገምተው ጊዜ የቀደመ ከምናስበውም ውጭ ልብ የሚያደማ ሆነብን እንጂ ሀገርን አንድ ማድረግ ህዝብን በሰላምና በዲሞክራሲ ጎዳና መውሰድ ከባድ መስዋዕትነት እንደሚጠይቅ ተረድተን ነበር። ትግሉ ከሰውነት በታች ከወረዱ ከስልጣን ውጭ ሌላ ከማይታያቸው ከምድር ሌላ እውቀት ካልዞረባቸው ከጉልበት ሌላ መፍትሄ ያለ ከማይመስላቸው ከግል ጥቅም ባሻገር ለማየት ከማይችሉ ጋር እንደሚደረግ ተረድተን ነበር። ይህም እኛም ጠላቶቻችንም እናውቃለን። ታላቂቱን ሀገር ማሳነስ የከበረውን ህዝብ ማዋረድ ለግስጋሴያችን ልጓም ለመንገዳችን እንቅፋት ማኖር ሙያ የሚመስላቸው ከዚህም ከዚያም አሉ። ከዲሞክራሲ ህዝብ ያተርፋል እነሱ ግን ይከስራሉ። ከስልጣኔ ህዝብ ይጠቀማል እነርሱ ግን ይጎዳሉ። ከህብረ ብሔራዊነት ሀገር ይበለጽጋል እነሱ ግን ይደህያሉ። በፍቅርና በይቅርታ ኢትዮጵያ ትታከማለች እነርሱ ግን ይታመማሉ። ይህ ነው የጠላቶቻችን ትልቁ መለያቸው። ለዝግና ለሀገር ለመስራት የሚችል ብርቱ ልብ ሰብአዊ አንጀት ጠንካራ ክንድ አርቆ አሳቢ አይምሮ አመዛዛኝ ህሊና ጠቢብ ልብ ነው ያላቸው። አርበኝነታቸው ላሉባልታና ለሐሜት ጀግንነታቸው ለሴራና ለነገር ጉብዝናቸው ለተንኮልና ለጭካኔ ነው። በአምራቸው ካለው ሐሳብ ይልቅ በወገባቸው ላይ በዝናር በልባቸው ካለው ጥበብ ይልቅ በእጃቸው ያለው ሽጉጥ የሁሉም ነገር መፍትሄ ይመስላቸዋል። ሐሳቡን ማሸነፍ ሲያቅታቸው ሐሳቢን ለማጥፋት የተነሱ አእምሮ ሲጎላቸው ባላይ ምሩን ለማጫ ገፍ ይቆረጡ ጥበብ ቢሰፋባቸው ጠቢቡን ለማስወገድ የፈጠኑ ሀገር ወደ ዘመነ አብሮነት ሲትጓዝ እነርሱ ተቃራኒውን መረጡ። በፈጣሪም ሆነ በሰው ዘንድ የተጠላውን የጥፋት መንገድ ተከተሉ። አለማቸው ሶስት ነገሮችን ማስከተል መሆኑ ወለል ብሎ ይታያል። በአንድ በኩል የለውጡን ሐዋርያት በመግደል ለውጡን ማስቆም፣ በሌላ በኩል ህዝባችንን በተሳተ ምስል እርስ በርሱ እንዳይተማመንና እንዲጠራጠር ማድረግ፣ በሶስተኛ ደረጃም የጸጥታ አካሎቻችንን ሞራልና ክብር በመንካትና አንድነቱን በጎጥ በመከፋፈል ሀገርን ለአደጋ ማጋለጥ ነበር። ግን አልተሳካም። የኢትዮጵያ አምላክ ለቅዠታቸውና ለእኩይ ተግባራቸው አሳልፎ አልሰጠንም፣ ወደፊትም አይሰጠንም። እነዚህን ጀግኖች እንዲህ በቀላሉ ማጣት እንደ እግር እሳት ይለበልባል፣ እንደ ጎኑ ጋት ያስቀስታል። ኢትዮጵያ እነሱን ለማግኘት ስንት ደክማለች፣ ስንት ተስላለች፣ ስንት ወጥታ ወርዳለች። ይህን በማይረዱ የገዛ ልጆቿ ልጆቿን አጣለች። በሀገር እየኖሩ በሀገር እየከበሩ ሀገር በማይገባቸው የልጅ ደመኞች ውድ ልጆቿን ተቀምታለች። ያልመሰል ሀገርን የካደ ሰንካላ ክፉ ምኞት ሲጀምርም የከሸፈና የተሸነፈ አስተሳሰብ በመሆኑ ህዝባችን በተለመደ ሀገር ወዳድነትና በጽኑ የአርበኝነት መንፈስ በእንጭጩ አምክኖታል። በሀገሩና በወገኖቹ ጥቃት የማይደራደረው ኢትዮጵያ ህዝብ ከአባቶቹ እንደለመደው ሀገሩ ልጆቹና ከጀግኖቹ ጋር በአንድነት በመቆም ክፉን ሴራ አክሽፎታል። በሁሉም አቅጣጫ ያሉ ፖለቲከኞቻችን በአብሮትነትና በጽናት በመቆም ኢትዮጵያዊነት እንደ ጥሬ ወርቅ ተፈትኖ እንደ ጥሩ ወርቅ ነጥሮ እንደሚወጣ ዳግም ለዓለም አረጋግጠዋል። ክልሎች በጋራ በመቆም በትብብርና በመደጋገፍ የመኖሩን ፋይዳ አልቀው አሳይተዋል። ጀግናው የመከላከያ ሰራዊታችን፣ የፖሊስ ኃይላችንና የጸጥታ አካሎቻችን እዝና ተዋረዳቸው በላቀ ወታደራዊ ዲሲፕሊን ጠብቀው ተልኳቸውን በከፍተኛ ደረጃ በመወጣት አኩሪ ገድል በመፈጸም ዛሬም እንደ ትናንቱ እንድንኮራና እንድንመካባቸው አድርገዋል። በዚህም የተሰማኝን ክብርና ለነሱም ያለኝን አድናቆት እየገለጽኩኝ በዚሁ ህዝባዊ ወገንተኝነት ሀገራዊ ኃላፊነት ታቸውን በቀጣይነት ይወጡ ዘንድ ጥሪ እናቀርባለሁ። የተከበራችሁ የኢትዮጵያ ህዝቦች
Hagar, Betisfana, Bedesta, Zeminat, Bichasahun, Bemekrana, Bichigger, Zeminat, Most, Endem, Talfekatarik, Bichasahun, Kamurum, Yemen, Redo Hagano, Menimunquan, Has Savas and Kulan, Sinne Garato, Vaisamum, Sinne Karuba, Damutum, Mirat, Nike, Tavai Gabachum, Yagrachent, Alatuch, Degmo, Degagno, Meganzabi, Minur Pacho, and Zalalam, Unatale. ሀገራችን ከአላፋት አዝማናት አልፋ አሁን ከምትገኝበት የታሪክ ምዕራፍ ድረሰችው ጉዟ በጸጥታና ሰላም ውስጥ ብቻ ስለነበር አይደለም ጨለማውን እየገለጠች ጉድባውን እየተሻገረች ማዕበሉን እያለፈች አቀበቱን እየዳሐች በእሳትና በአውሎ ንፋስ መካከል እየሰነጠቀች በመጓዝ ጭምር ነው በየዘመናቱ እኩያን እየተነሱ ከመንገዷ ሊገቷት ከግስጋሴዋ ሊመልሷት ከክብሯ ሊያዋርዳት ሲዳዳቸውና ሲውተረተሩ ዝም ብላ ተቀብላት ታውቅም እንደገና እየተነሳች እንደገናም እየገሰገሰች እንደገናም ወደ ገናናነቷ ወደ ክብሯ እየተመለሰች ዛሬ ላይ ደርሳለች እናቶቻችንና አባቶቻችን ተተውልን ያለፉትን ቅርሶች ይህንን ሀቅ ደጋግመው ይነግሩናል ቀጥና የማትበጠስ ተዳፍና እሷቷ የማይጠፋ ተናክታ የማትፈርስ ተናውጣ እሷ የማይበጠስ ሀገር ናት ኢትዮጵያ ህግ አክባሪ ዜጎቿ ደግሞ ደጋግመው በተለያዩ መድረኮች ህግ የበላይነትን ለማጠናከር ከመንግስት ልዩ ትኩረት ሰጥቶ እንዲሰራ ሲመክሩ በጥሞና አድምጠናል መደል መሸረፍ ነው ስንል የሐሳብና የፖለቲካ አሳሰብ ልዩነት በሉዓላዊ ሐሳብ እንጂ በጥይት እንደማይሸነፍ በመረዳታችን ነበር መደል መሸረፍ ነው እንደነሱ የጸብረት ምውልውልና ባሩድ መቀመም ስለማንችልበት አይደለም ታላቁ ጀግንነት ፍቅርና ይቅርታ እርቅና ሰላም ስለሆነ እንጂ መግደልና መግዳደል ጦርነትና ግጭት ምን አይነት መቀመቅ ውስጥ ሀገርን እንደሚከት ከኢትዮጵያውያን በላይ የሚረዳ የለም ብለን ስለምናምን ነው ውረድን ውረድ ግደል ተጋደል የት እንዳደረሰን ከኛ በላይ ምስክር ስለሌለ ነው በተመሳሳይ መንገድ ይሄድን የተለያየ ውጤት አናመጣም ብለን አመንን ከመግደልና ከመጨፍጨፍ ከማሰርና ከማሳደድ የተለየ መንገድ እንከተል ብለን ስለወሰንን አግላይና ዝግ የነበረውን የፖለቲካ ምህዳር አሰፋን ክፍትና አካታሽ በማድረግ አቃፊና ደጋፊነቱን ለማረጋገጥ ጥረት አደረግን የሆኒ በሮች ተከፍተው አላፍ እስረኞች ንጻነትን አየር ተነፈሱ በሀገር ቤት በዲያስፖራ መካከለ ያለውን ድልድይ ሰርተን ሽዎቹ ወደ ሀገራቸው ገቡ ብረት አንግበው የትጥቅ ትግል ያካሄዱ የነበሩ የፖለቲካ ቡድኖች ወደ ሀገራቸው ገብተው ሰላማዊ የፖለቲካ ትግልን ተቀላቀሉ። አንዳንዶቹም ረጅም ምዕራፍ ተጉዘን ከጎናችን ተሰልፈው አብረውን እንዲሰሩ ስንፈቅድ ዲሞክራሲን አምጡ መውለድ ብቻ እንደማይበቃ አምነን ነው። ጽንስን ማዋለድ ብቻ ሳይሆን በልበ ሰፊነትና በእንክብካቤ ሙሉ እንዲሆንና እንዲጎለበት ማድረግ ታላቅ ጥበብ ይጠይቃል። ኃይል ጉልበትና ጭካኔ ለፈጻሚ ቀላል ነው። ለሚፈጸምበት ግን ያማል። ትግስት ወደ ሰፊነትና ሁሉን ቻይነት ደግሞ ከምንም በላይ አድራጊም ያሟል። እኛም የመረጥነው ሁለተኛውን ነበር። ትግስታችን ወደ ሰፊነታችን ብዙ ትችትና ወቀሳ ብቻ ሳይሆን ጫናን እንድናስተናግድ አድርጎን ነበር። አዲስ መንገድ አዲስ ፈተና ያመጣል። በምክንያት የማይመሩት የስልጣን ጥመኞች ይህ ስለማይገባቸው በጀብደኝነትና በእብሪተኛ እርምጃ የጥፋት ሰይፋቸውን በጠራራ ፀሐይ በአደባባይ መዘው የደማቅ ጌጦቻችንን ውድና ክብር ህይወት ቀጥፏል። የለውጥ እርምጃችን ኢትዮጵያ አዲስቷ የተስፋ አድማስ የአፍሪካ ፈርጥና ተምሳሌት ማድረግ እንጂ ኢትዮጵያን የሐዘን ማቅ ማልበስ አይደለም። ሀገርን ወደ ተሻለ ምዕራፍ ለማሸጋገር እስከ ተረዳን ድረስ የመረመርንም ቢሆን የምንቀበለው ሐሳብ ይኖራል። በሀገር አንድነት ሉዓላዊነት ዘላቂ ጥቅምና ክብር ላይ ግን ድርድርም ሆነ ትግስት ፈጽሞ አይኖርም። ከኢትዮጵያ የሚበልጥ ከህዝባችን የሚቀድም ምንም ነገር የለም። ለዲሞክራሲና ለሰላም ስንል እንታገላለን፣ ለሀገርና ለህዝብ ስንል ደግሞ መራር ውሳኔ እንወስናለን። እያለቀስን ስንቀጥል የጓዶቻችንን አላማ እናሳካም። ተስፋ ብንቆርጥ የጓዶቻችንን ሰንደቅ ከፍ አናደርገውም። ለምን እንደሆነ ድክመታችን ምን ነበር፣ ምንስ ማድረግ ነበረብን የሚሉትን በትክክለኛ ጥናት እናያለን። ካጋጠመን ፈተና እንማራለን። እንዳይደገም አድርገን የህገ ወጥነት በሮችን ሁሉ እንዘጋለን። ለአፍታም ግን ከጉዟችን አንገታም፣ ካለማችን አንዛነፍም፣ መንገዳችንን አንቀይርም። በመጨረሻም በፈተናችን ወቅት ከጎናችን በመቆም ድጋፋችሁና ማጽናናታችሁ ላልተለየን ወዳጅ ሀገራት በራሴና በኢፌድሪ መንግስት ስም ምስጋና ይናገራለሁ። ለመላው የኢትዮጵያ ህዝቦች፣ ለመከላከያ ሰራዊታችን፣ ለሟቾች የስራ አጋሮችና ለሟች ቤተሰቦች ፈጣሪ መጽናናትን እንዲሰጥ እመኛለሁ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር። ፈጣሪ ሀገራችን ይባርክ።